Salam tine stiling Sabrina tsagining yallefo samintachu ngidi betinqaqe temolla ndeneber tasfa adergallo mekniyatum ndemtaqot covid 19 bahun gize bagarachun betam yetasfafa bevirus yetteqqu sawosh qutr betam yeqemere ndiyum bevirusu mekniyat yemimotu sawosh qutr betam yeqemere no na kootro gize ibelt hullachinum ahun ibelt tinqaqe madreg inorubnal ndiyum bagarachun covid 19 kegeba gize jemro begilim hone bemahabresab deraja hullachinum inqisqase yaderegin ndeneber yitawasalna ከወትሮ ጊዜ ይበልጥ ግን አሁንም መረዳዳታችንና መተሳሰባችንን መቀጠል ይኖርብናል ምክንያቱም በዚህ አሳሳቢ ሰዓት ላይ ትልቅ ሚና ስለሚጫወት ማለት ነው ይሄንን ይያልኩኝ ወደ ዛሬው ዘይ ካሽ ፕሮግራማችን ወስዳችኋለሁ የዛሬው ዘይ ካሽ ፕሮግራማችን እንግዲህ ማህበራዊ ኪነጥበባዊ ወቅታዊ የሆኑ ሐሳቦችን እናነሳለን እንዲሁም ታዋቂ ከሆኑ ያገራችን ግለሰቦች ጋርም ጥሩ ቆይታ ሚኖረን ይሆናል ከዘይ ራይድ ትራንስፖርት ደንበኞች ጋር ደግሞ ጥሩ ቆይታ ይኖረኛል ወደሚፈልጉበት ቦታ በነጻ ደርሳችኋለሁ ጥያቄዎች ጠይቃችኋለሁ መልስ ከሰጡኝ ደግሞ ሽልማትም ይኖረን ይሆናል ማለት ነው እስከ ፕሮግራሙ መጨረሻ የትም እንዳትሄዱ እኔ ሰብሪና ጸጋይ ነኝ ወዳችኋለሁ ተመልካቾቼ አሁን ደግሞ ሰብሪናን በሳምንቱ ወደሚለው ፕሮግራማችን ገብተናል በዚህ ፕሮግራማችን ውስጥ እንግዲህ ወቅታዊ የሆኑ ሐሳቦችን እናነሳ ይሆናል የዛሬው ወቅታዊ ሐሳብ ደግሞ ብላክ ላይፍስ ማተር የሚለውን መፈክር ወይም እንቅስቃሴ ሁላችንም በዜናው ታሮች በማህበራዊ ድረገጾች በፊልሞች ላይ ስንመለከት ቆይተናል ብላክ ላይፍስ ማተር የሚለውን እንቅስቃሴ መፈክር ግን የመሰረቱት እነማን ናቸው በውስጡስ ምን አይነት መርሆችን ይዟል የሚለውን አብረን እንመለከት ይሆናል ብላክ ላይፍስ ማተር የሚለውን እንቅስቃሴ መፈክር የመሰረቱት ሶስት ቁርሴቶች ናቸው ፓትሪስ ክላረስ አሊሻ ጋርዛና ኦፓልትሜቲ ይባላሉ እነዚህ ሴቶች ብላክ ላይፍስ ማተር የሚለውን እንቅስቃሴ በውስጡ ሶስት መርህ እንዲይዝ አድርጎ ነው እንቅስቃሴውን የጀመሩት መርሆቹም የሰውን መብት ክብርና ማክበርን የያዙ ሲሆን እነዚህ ቃላት ደግሞ ወደ ሂማኒቲ ወይም ሰብአዊነት ወይም ዘረኝነት ወይም ሬሲዝም ወደሚሉት ሁለት ተቃራኒ ቃላቶች ይወስዱናልና ሂማኒቲ የምንለው ምንድነው አንድ ሰው ሂማኒቲ ያለው ወይም ሰብአዊነት አለን የምንለው ለሰው ስናስብ ሰው ስንረዳ እንዲሁም ደግሞ ለሰው ጥሩ መልካም ስራዎችን ስናደርግ ነው እንጂ ሰው ላይ ጫካኝ ስንሆን ወይም ዘረኝነትን ስናሳይ አይደለም ከዛ በተቃራኒ መልኩ ግን ዘረኝነት የሚለውን ስንመለከት ለኛ ለአፍሪካኖች አይደለም ለዓለማችን አዲስ ያልሆነ ቃል ነው ምክንያቱም ዘረኝነት ቋንቋን ቀለምን ባህልን መሰረት ሊያደርግ ይችላል ግን ባጭሩ ዘረኝነት የምንለው አንድ ዘር ከሌላው ዘር ተለይቶ ወይም የበላይ ሆኖ እንደሆነ ሲያስብ ወይም ደግሞ በተግባር ከነሱ የበላይ ሆኖ ለመታየት ሲሞክር ነውና ይሄን ዘረኝነት በተመለከተ ባለፈው ሳምንታችን በጣም አሰቃቂ የሆነ ቪዲዮ ሁላችንም ተመልክተናልና ያለፈው ሳምንታችን ላይ ያየነው ቪዲዮ አንድ ነጭ የፖሊስ መኮንን አንድ ጥቁር አሜሪካዊን በጉልበቱ አንገቱን ተጭኖት ሲያሰቃየው እንዲሁም ደግሞ ህይወቱ ካለፈ በኋላ ደግሞ በአሜሪካ ውስጥ ዘርን መሰረት ያደረገ የፖሊስ ጭካኔ ብዙ ህዝብን ለዚህ ቪዲዮ ምላሽ እንዲሰጥ ብዙ ነገሮችንም እንዲያደርጉ አድርጓቸዋልና ህዝቡን ቁስል እንደቀሰቀሰ እንዲሁም ህዝቡን እንዳስቆጣ ተመልክተናል ወደ ጉዳዩ ስንገባ ማች 46 አመት ጎልማሳ ጥቁር አሜሪካዊ ነው ጆርጅ ፍሎይድ ይባላል ሲናገር በሐሰተኛ የገንዘብ ኖት ነው ይህ ፖሊስ በቁጥጥር ስር ሊያውሉት የመጡትና ቪዲዮ ለ10 ደቂቃ የሚቆይ ነው ለ8 ደቂቃ እና 46 ሰከንድ ያህል ይህ የፖሊስ መኮንን ሟች ላይ ጉልበቱን በሟች አንገት ላይ በማድረግ ሲያሰቃየው ነበር ስቃዩን በጣም የጠና መሆኑን የምናየው እንዴት ነው ሟች እያለቀሰ እባክህ መተንፈስ አልቻልኩም አትግደለኝ እያለ የለመነው ካፍንጫው ደም እየወጣ እየተማጸነው እንኳን ራሱን ከሳተ ለሁለት ደቂቃ እና 53 ሰከንድ ያህል እንኳን ጉልበቱን ከአንገቱ ላይ ሊያነሳ አልቻለምና ቪዲዮ በጣም አስቂ ጭካኔ የሞላበት ዘረኝነትን የሚያሳይ ቪዲዮ ነው Chauvin never takes his knee off of Floyd. በጣም አሰቃቂና አሳዛኝ ነበር። ሁሉም ሰው በያገሩ ሆኖ የተሰማውን ስሜት ለዚህ ጨካኝ ዘረኝነት የተመሰረተበት ተግባር የተሰማውን ስሜት ለመግለጽ ሞክሯል። ሁላችንም ባለንበት እንግዲህ ተጽኖ ለመፍጠር መሞከር ይኖርብናል። ይህ ብቻ አይደለም በዛኑ ቀን ደግሞ አንድ ነጭ አሜሪካዊት ኒውዮርክ ሲቲ ውስጥ በሚገኝ ፓርክ ውስጥ ውሻውን ለቃ የተዝናናችሁ ይያለ አንድ ጥቁር አሜሪካዊ እኔና ውሻዬ ላይ ዛቻ ሰንዝሯል ፖሊሶች ድረሱልኝ በማለት ደውላ ነበር ግን ሁኔታው ሲጣራ ጉዳዩ ሲጣራ
ህጉን የፓርኩን ህግ ስለተላለፈች ነበር ውሻ መልቀቅ ስለማይቻል ነበር ጥቁር አሜሪካዊ ውሻን እንድታስረው የነገራትና በ2019 በግሪጎሪያን ካላንደር ማለት ነው 1014 የሚያሉ ሰዎች በፖሊስ ተተኩሶባቸው ይሞታሉና ለመናገር በሚያሳፍር ሁኔታ ከ1014 ሰዎች መካከል ሁሉም ማለት ይቻላል ጥቁር አሜሪካኖች ናቸው እና መረጃዎች እንደሚነግሩን ደግሞ ከነጭ አሜሪካን ጥቁር አሜሪካውያን በፖሊስ ተተኩሶባቸው የመሞት እድላቸው 3 ጥፍ ነው ብለውናልና ይሄንን سنናገር እኛ በበኩላችን እንደ አፍሪካን በጣም ይስማናል ግን ዓለም በሙሉ ተሰምቶት ሁሉም ሰው የራሱን ለውጥ ለማምጣት እየሞከረ ነው ያለው አመልካቾች እንግዲህ ቪዲዮን አይታችሁታል ዳገራችን ጉዳይ ደግሞ ስመለስ በዚህ ሁለት ወር ውስጥ ከመቶ በላይ የሚሆኑ ህፃናት በመደፈር ላይ ነው ያሉት ህፃናትም አንዳንዶች ህፃናቶቹ ደግሞ በገዛ አባታቸው በገዛ ቤተሰቦቻቸው የተደፈሩ ነውና ይሄንን سنመለከት አገራችን ካለበት ዓለማችን ካለበት ከዚህ አስጨናቂ የበሽታ ወረርሽኝ በተጨማሪ ደግሞ የሰው ልጅ ክፋት የሰው ልጅ ዘረኝነት የሰው ልጅ ራስ ወዳድነት በጣም እየጎላ ያየን ነው ከመቼውም ጊዜ ይበልጥ ሁላችንም እርስ በርሳችን እንደጋገፍ እንዋደድ ሰብአዊነታችንን አንጣላለሁኝ ሰላም እንዴት ናችሁ ሰብሪና ባላለሁ ሰላም ዛሬ የዜ ካሽ ፕሮግራማችን ባለድለኞች ናችሁና ከኔ ጋር ሰሚት ነው አይደለ ሎኬሽናችሁ በነጻ ይሆናል የምትጓዙት እናመሰግናለን ግን ለቀረጻ ፈቃደኞች ናችሁ አክቲቭ በጣም ጥሩ በመንገዳችን ላይ እንግዲህ አንዳንድ ሐሳቦችን ያነሳን ወቅታዊ የሆኑ ሐሳቦችን ጥያቄዎች እየጠየኳችሁ ለጥያቄዎች ከመለሳችሁ ደግሞ ሽልማት ሽልማችኋለሁ ማለት ነው መንገዳችን ረጅም ስለሆነ ያው ውይይት ያደርግን ብንይ ጥሩ ነው ብዬን ይቻላል እሺ በመጀመሪያ ራሳችሁን አስተዋውቁ እስቲ ኔ ስምራት ይባላል ዮርዳኖስ ዮርዳኖስ ኔ ሰብሪና ጸጌ ይባላል በድጋሚ ወዴት ነው የምትሄዱት ወደ ቤት ስራ ቦታ ከስራ ወደ ቤት ከስራ ወደ ቤት ምን ነው የምትሰሩት እሷ እንኳን ለጊዜው ገና ነች እኔ ነኝ ስራ ቦታ ይዣት መጥቼ ነው እሺ እኔ አካውንታንት አካውንታንት ነሽ በጣም ጥሩ ስራ እንዴት ነው ጥሩ ነው ምንም አይልም ኮሮና ምንም ተጽዕኖ አላሳደረም ስራ ላይ በጣም አለው አልፎ አልፎ ነው ምን ገባው እንጂ ብዙ ጊዜ አይደለ ጥንቃቄ ያደረጋችሁ ነው አዎ በጣም ጥሩ እንዴት ነው ጥንቃቄው ግን ከሰው ጋር ከባድ ነው ከቤት ይወጣ በጣም ከባድ ነው በጣም አይደል በየቀኑ ደግሞ ቁጥሩ እየጨመረ መጣና ሁላችንም በጣም አሳሳቢ ሆነብን አዎ በጣም እነት ነው የማሹን ቁጥር እኮ ነው በጣም ነው 142 ሰው ነበር በጣም የታዘው ሰው አዎ በዚህ ክረምት ደግሞ በደንብ ይጨምራል ይያሉ ነው አዎ ዛሬም 150 ነው አይደል በጣም ዋ ከባድ ነው በጣም እንግዲህ እግዚአብሔር ይጠብቀንኛም ራሳችን መጠንቀቅ ይኖርብናል በጣም ግዴታ ነው አስፈላጊ ነገር ነው በጣም እስቲ አንድ ነገር በሉን ኮሮናን በተመለከተ የታዘባችሁት ነገር አለ ያው የታወቀ ነው በተለይ ፌስ ማስክ አጠቃቀም ነው እኔ ትንሽ ቅር ያለኝ ነገር እስቲ እንገን ምልሽ ቲቪ ላይ ራሱ ገለጻም ይሰጡ ሰዎች አጠቃቀሙ በስነ ስርዓት አይጠቀሙት ኦኬ አውልቀሽ እንዴት ማድረግ እንዳለብሽ ብዙዎቹ የሚያውቁት አይመስለኝም አይደለ ሲያወሩ እዚህ ታች ላይ ማውረዱ ምናምን ማለቱ አዎ እሱ በጣም ትንሽ እንደውም የረበሸኝ ነው አለ ማድረጉ ይሻላል ይመስለኛል ከእንደ ካፍንጫ ስር የሚያርጉት ነገር አለ አፍንጫቸው ሳይሸፍኑ ያው እንግዲህ መንግስት ይመስለኛል እንዲሁም ግማሹ ህብረተሰብ የተቻለውን እውቅና ለመስጠት እየሞከረ ነው የቫይረሱን በጣም አሳሳቢነት እንዴት እየተስፋፋ እንዳለ እንዴት ራሳችንን መጠበቅ እንዳለብን አርቲስቱም ብንል ትልልቅ ስልጣን ያላቸውም ሰዎች ብንል የተማሩትም ሰዎች ብንል እኛም በግለሰብ ደረጃ በአካባቢያችንም እውቅና ለመስጠት እየሞከረን ነውና እንግዲህ ከባድ ነው በጣም ለህብረተሰቡ እውቅና መስጠት ግን የተቻለን ሁላችንም በግል ጥረት ማድረጋችን ጥሩ ነው ብዬ አስባለሁ በጣም ጥሩ አታወራም እንዴ እስቲ አንቺ አንድ ነገር በይኝ ስለ ኮሮና ያ የተለመደ ነው ምን የተለየ ነገር አለ እስከ መቼ የሚቆይ ይመስላችኋል መቼ የሚሄድ ይመስላችኋል ምን ነገሮች ብናደርግ ሰርቫይቭ አድርገን መቆየት እንችላለን ትላላችሁ እስቲ አንድ ነገር በይኝ እንግዲህ እስካሁን ዓለም ላይ የሚወራው ቶሎ የሚሄድ አይነት ነገር አይደለም አይደለም ከጊዜም በኋላ ተመልሶ ሊነሳ የሚችል አይነት ነገር ነው ሲባል ሰምተናል እንግዲህ መሄዱ ሳይሆን መጠንቀቅ ነው የሚበጀው ይሄዳል ብለን ማሰብ ሳይሆን መጠንቀቁ ይሻላል ያስባለሁ የቻለ ቤት ቢቀመጥ ጥሩ ነው ያልቻለን ግን በግዴታ ለስራ ምክንያት መውጣት ያለብን ሰዎች ግን ደግሞ ባለንበት ጥንቃቄ ለምን ለራሳችን ብቻ አይደለም ለቤተሰባችን ለወገኖቻችን ነውና
ብዙኔ አሁን ምፈራው ለቤተሰቦቼ ነው ሞር ምፈራው እንዶ ዩዜ ካሽ ፕሮግራማችንን ተመልክታችሁ ታቃላችሁ አጋጣሚ ይቻላል ማጋጣሚ ተሽዋል እንዴት አገኘሽ ጥሩ ነው ጥሩ ነው እንግዲህ በዚህ ሳምንት ደግሞ ወቅታዊ ሐሳቦችን እናነሳለንና ወቅታዊ ስልት ዛለኝ ይሄን ሰሞን ተመልክታችኋል ምናልባት በዜናዎች በሶሻል ሚዲያ ላይ ምናም ብላክ ላይፍስ ማተር ሚለው መፈክር ተቀና ቪዲዮንም ተመልክታችሁ ታሪ መስከን ምን ተሰማሽ እስቲ ነጭ ጥቁር አይደለም መቼ ምን ለማሰብ ለመሰማት ይመስለኛል አይደለ ከባድ ነው ከባድ ነገር ነው ምን ተሰማሽ ግን ቪዲዮን ስታይ በጣም አስቸጋሪ ነው ማለት ማየትም አልቻልኩም እኔ አላየሁትም ማየት አልቻልኩም እንዲሁ ጀስት ልክ ሲያልፍ ነው ቪዲዮውን ጭራሽ አየሁት እንጂ ማየትም አልቻልኩም በጣም አስጨናቂ ነው ለምን በሚገርም ሁኔታ ጠዋት ቀረጻ ኖሮኝ ሶስት ሰዓት ላይ ጸጉር ቤት እያለሁ ነው ያየሁትና ይሁን የተሰማኝን ስሜት መግለጽ አልቻልኩም ምክንያቱም በጣም ሰውነቴን የሆነ ነገር ወረረኝ መናገር አልቻልኩም ከዛ በኋላም ቀኑን ሙሉ ተረብሼ ነው ያልኩትና ሌላ ሰው ሲያየው ምን ሊሰማ እንደሚችል መገመት አያቅተኝም ምን መደረግ አለበት ያለሽ እስቲ ዘረኝነት ለረጅም አመት ሲወራ የነበረ ነገር ነው በሀገራችንም በውጭ ዓለማትም ላይ የተፈጠረ ያለ ነገር ነውና እንዴት ለውጥ ማምጣት አለብን ትያለሽ ሲንገር ሰው እንግዲህ አመለካከቱን መቀየር ነው ያለበት እንጂ ምንሽም አንድ ሰው በሚለው ነገር የሚሆን አይነት ነገር አይደለም ሁሉም ሰው አስተሳሰቡ ነው እንትን እንዲል የሚያደርገው ሀገራችን ውስጥም ቢሆንም እዛም ያለውም ቢሆን ማለት ነው ትክክል ነው ሰባዊነት የሚባል ነገር ከሰዎች እየታጣ ነው ልክ ነው ዮርዲ ምን ትያለሽ እስቲ Black Lives Matter ሚለውን እንቅስቃሴ ተመልክተሻልና የጆርጅ ፍሎይድ ሞት ፖሊሶች ያደረጉት ነገር በተመለከተ እስቲ ምን ሐሳብ አለሽ? ሬሲዝም ያው አሁን ያለና አሁን የመጣ ነገር አይደለም ያው ከድሮም ጀምሮ ያለ ነው ግን ተከከከ አሁን ደሞ እንደዚህ የሰው ህይወት በሁሉ ጊዜ እንደዚህ ተደጋጋሚ ጥፋት እየራት የመጣፋ ሲመጣ በጣም ያለበት ነገር ነው ብዬ ነው የማስበው በቃ ከዚህ በኋላ ዘይት ነገር ጥቁሮችም ላይ ምንም ማንኛውም ሰው ላይ መድረስ የሌለበት ነገር ነው ትክክል ነው ለምን ይሄ ነገር ይመስለኛል የነካው ጥቁር አሜሪካንን ብቻ አይደለም አዎ ሁሉም ዓለም ያለ ህዝብ ነው የተሰማውና ምናልባት የጆርጅ ፍሎይድ አንድ ማሳያ ሊሆን ይችላል ከዛ በኋላ ብዙ ቪዲዮዎች እንኳን ተመልክተናል አይደለ የውጡ ቪዲዮዎች እንደውም አንዷ ሴት ትራፊክ ፖሊስ ነው ያስቆማትና የነዳሽ ነበር ወረጅና ላናግር ሲላት ትገለኛለስ ነው እኛ ጥቁር አሜሪካኖች አይደል መንገለው ጥቁር ነሽ ያለት ይሄን ያህል የቀለም ልዩነት ኖሮ ዘረኝነት ኖሮ ሰውን የማጥቃት ሰው ላይ ጥቃት የማድረስ ነገር እንዲግልጽ ሆኖ እስከሚታይ ድረስ ሀገራቸው ላይ የታየ ነውና ሁሌ በዜና በፊልም እና ያለን ግን እንዴት ነው በቃ ጎልቶ እስከሚወጣ ድረስ ሰው ቢጮህም ተሰሚነት አልነበረው ሰው ሲያረጋ የነበረው ተመልክታችሁ አለ አይደል አዎ ስለዛ አስተያየት አላችሁ ልክ ነው ትላላችሁ ልክ ያለውንም ነገሮችም አሉ ልክም ነው ምክንያቱም በዚህ ተጠቅመሽ እንደውም ስም ማጥፋት ለይብነትን መጥምት ማለታቸው ልክ አይደለም የተወሰኑ ጥቆዎች እንደዛ ሲያረጉ ነበር ግን ደግሞ እንደዚህ ያረጉ ያሉት ነገር ደግሞ ልክ ነው መፍትሄ እስኪገኝ ድረስ ቢያንስ አንዱ ላይ ፍርድ እስኪሰጥ ድረስ ይሄ ነገር መቀጠል አለበት እነሱ ነው ለምን ምን አሉ በቃ አሁን ካልተነሳን አሁን ለውጥ ካላመጣን መቼም ልንሰማ አንችልም ይያሉ ነበርና ምናልባት ትክክል ነሽ ሲያረጉ ማቃጠሉ መስረቁ ልክ አይሆን ይችላል ግን ደግሞ በአንድ በኩል ደግሞ ስታዩ ጮህን ካልተሰማን አሁን መቼም ሊለወጥ አይችልም ዘመን አለማቸውን ሲደረግ የነበረ ነገር ነውና ይሄው ጮን ተታን ደሞ በአገራችን ሰምታችኋል መሰለኝ በዚህ ሁለት ወር ውስጥ ከመቶ በላይ የሚሆኑ ህፃናቶች እንደተደፈሩ አብሶ ሴቶች በአባቶቻቸው በአጎቶቻቸው ነው ስለዚህ ምን ይሰማችኋል ማለት አለማችን ወዴት እየሄደች ነው እኔ አቃተኝ በቃ ፐርሰናሊ እንደሰው ሆኜ በሰባዊነት ሳስበው የሚደረጉት ነገሮች ከጭካኔም ያለፈ በቃ የሰውነት ባህሪ የማይታይባቸው ነገሮች ናቸው ነው ሲምን ትላላችሁ ነገር አብሶ ሴቶችን አስመልክቶ ብዙ ተስፋ ያለን ሰዎች ሴት ትልቅም ትንሽም አይልም በርግጥ ይሄ መደፈሩ እንትን ግን በተለይ ህፃናቶች ላይ ሲሆን ትንሽ ይከብዳል በጣም ሰቅጣጭ ነገር ነው በጣም የሆነማ ያዳግም እርምጃ መወሰድ አለበት ብያስባለሁ በህግ ደረጃ አንዱ ላይ ጥሩ ፍርድ ብትሰጪ ነገ ሌላው ትምህርት ይሆናል ብያስባለሁ ካለበለዚያ መቆሚያ የለውም
ዛሬ እሱ እንደዛ አርጎ ነገ 3 አመት 4 አመት ተፈርዶበት እንደሚወጣ እርግጠኛ ለሆነ ሰው ምንም ማለት አይደለም። ስለዚህ ይሁን ማያዳግም እርምጃ መውሰድ አለበት ያስባለሁ። በጣም ትክክል ነሽ። ማለት ብዙዎቻችን እንዴት ነው ቆስለናል ተሰምቶናል። እኔ ደግሞ ከመቼውም ጊዜ ይበልጥ ተሰማኝ። ለምን መሰለሽ? ባሁን ጊዜ እንደውም ሴቶች ጥሩ ቦታ ስልጣን የሚያዙ ነው። ባሽ በትምርትም ደረጃ ጥሩ ነገር ላይ እየደረሱ ነውና ገና ያንሰራራን ይያለ ባህላችንም ከባድ ነበር ለኛ። በጣም ያንሰራራን ይያለ ኩልነትን ለሰዎች ያሳወቀን ለዛ የቆመን ይያለ ደግሞ ከስር መጨፍጨፍ ከባድ በጣም ከባድ። እኛ ሴቶቻችን ልጆቻችን ከዚህ ምን ያሉ ምን ስተምሳሌት ይሆናቸዋል። እና እንግዲህ ሁላችንም በግል ደረጃ ብን ብናረግ ጥሩ ነው ትያለሽ ዮርዲ? ዮርዲ ዝም ብለናል እኮ። ዮርዲ በግል ምን ብናረግ ይሻላል ትያለሽ? ያ ሁላችንም እንደዚህ አይነት ነገር እንዳይፈጠር ምን ይችላል ያህል ማድረግ ምን ይችላል ያቅማችን ያህል ማድረግ አለብን። ቀይም በጣም አሰቃቂ ነገር ነው። ማንኛውም ሰው ላይ መድረስ ሴት ልጅ ላይ መድረስ የሌለበት ነገር ነው። እና አመሰግናችኋለሁ ሀሳባችሁን ስላካፈላችሁ። ሙቀቱ ግን እንዴት ነው? በጣም ከባድ ከአቅሜ በላይ ሆኖ ከአቅሜ በላይ። አሁን እንግዲህ ወደ ጥያቄዎቼና ወደ ሽልማታችሁ ይሆናል የምንሄደው። ወደ መጀመሪያው ጥያቄ እሄዳለሁ። በኢትዮጵያ ውስጥ የነበረው የመጀመሪያው ባለቀለም ፊልም ምን ይባላል? ታዛ ይመስለኛል። ምን ታዛ? አይደለ በትክክል አልተመለሰም። መልሱ ሂሩት አባቷ ማን ነው ነው። ወደ ሁለተኛ ጥያቄ ሄዳለሁ። ዮርዲ አንቺን ነው የምጠይቅሽ፣ አንድ ፈረሱላ ስንት ኪሎ ነው? ይንካል መልሽ። አንድ ፈረሱላ ስንት ኪሎ ነው? ይሄን ካልመለስሽ እንግዲህ ሙያሽን ልፈታተን ነው ማለት ነው። ታግሻታለሽ መሲ? እሺ እሺ። 17? አዎ በትክክል ተመልሷል። እሺ ሌላ ወደ ሶስተኛ ጥያቄ ይሄዳሉ። በኢትዮጵያ ውስጥ 3 ታዋቂ አትሌቶቻችን ናቸው። የአባታቸው ስም ዲባባ በመባል ይታወቃሉ። 3ቱን አትሌት ሴት አትሌቶቻችንን ጥቀሽ። ጥሩነሽ ዲባባ። እሺ። እጅጋየሁ ዲባባ። እሺ። ገንዘቤ ዲባባ። ጎበዝ በትክክል ተመልሷል። ከሶስት ጥያቄዎች ውስጥ 2ቱን መልሰሽልኛል። ሽልማት መሸለምሽ ይሆናል። ሽልማቱ እንግዲህ የሚሆነው ዜራይ ድረት ተጠቃሚ ስለሆንሽ ዛሬ እኔ በነፃ ነው ያደረስኩሽ። ግን ከዚህ በኋላ እኔ ባልሆንም ኪሎ ሜትሮች ሸልምሽ እና በነፃ ይሆናል የምትጓዡ ማለት ነው። 40 ኪሎ ሜትር ሸልሚያቸዋለሁ ለሁለታችሁ። በስልክ ቁጥራችሁ እንግዲህ በነፃ ይሆናል የምትጓዙት። እንዴት ነበር ግን ቆይታችን? ቆንጆ ነው። ቆንጆ ነበር። አነዳዴ እንዴት ነው? ከሙቀቱ በስተቀር ቆንጆ ነው። በጣም ይሞቃል እንግዲህ አየሩ ነው። ማታ ሊዘንብ ይሆናል ምን ይታወቃል ብለሽ ነው እንጂ ሙቀቱ በጣም አስቸጋሪ ይሆናል። ግን አመሰግናለሁ አብራችሁኝ ስለነበራችሁ በጣም ደስ ብሎኛል። ሀሳባችሁን ስላካፈላችሁን በጣም አመሰግናለሁ። እኛ ምን አመሰግናለሁ ለቀረጻም ፈቃደኛ ስለሆናችሁ። ልዙር ተመልካቾቼ እንግዲህ ከደንበኞቼ ጋር የነበረኝን ቆይታ ተመልክታችኋል። አሁን ደግሞ ሌላኛው ደንበኛዬ ወይም ባለድለኛ እስከሚደውል እኔ ወደድኩትን አንድ ሙዚቃ ልጋብዛችሁ። የሳሚዳንን ጠፋ የሚለየንን የሚለውን ሙዚቃ ተጋብዙልኝ። ተመልሰን እንገናኛለን። የትም እንዳትሄዱ። ሰብሪና ጸጋዬ ነኝ። ወዳችኋለሁ። ተመልካቾቼ እንግዲህ ከሙዚቃ ግብዣዬ ተመልሰናል። ሙዚቃው እንደወደዳችሁ ተስፋ አደርጋለሁኝ። አሁን ደግሞ ሌላኛው ደንበኛዬ ጥሪ አድርጓል። እንግዲህ እሱን እየጠበኩትኝ ነው። የሚኖረን ቆይታ አብረን የምናይ ይሆናል። ና ና ዛይራት ነሽ? አዎ አዎ። ግባ የእኔ ጌታ። እሺ ግባ ግባ። ሰላም እንዴት ነህ? ሰብሪና ጸጋዬ ይባላለሁኝ። እሺ ሰላም እህቴ። መሳፍንት እባላለሁ። በጣም ጥሩ። ዛሬ ዜ ካሽ ፕሮግራም ባለ እድለኛ ነህ። በነጻ ይሆናል አብረኸኝ የምትጓዘው። በጣም አመሰግናለሁ። ግን ማስክ አላረክም እንዴት ነው? አዎ አጋጣሚ ስለ ስራ ወጥቼ ረስቼው ወጣሁኝ።
ሳሊስ ነው ያጣሁት። አዎ በሽታው በጣም አሳሳቢ ሁኔታ ላይ ደርሷል። ለማንኛውም ዘይራይድ በነጻ ዛሬ ማስክ ሰጥቷል። አመሰግናለሁ። ላላረጉ ሰዎች ማስክ በተቻለ መጠን ያደልን ነውና በጣም አመሰግናለሁ። ጥሩ የሚበረታታና ጥሩ ነገር ነው። እና አመሰግናለሁ። ያው በሽታው እንደምታውቀው በቀን ዛሬ 150 ሰው ጨመረ። እንግዲህ እውነት ነው፣ ልክ ነው። በጣም አሳሳቢና ከባድ ነገር ነው ያለው። በጣም የተያዘ ሰው ብቻ ሳይሆን የሟችም ቁጥር እየጨመረ መሆኑ ደግሞ በጣም ያሰጋል። ከምንም ነገር በላይ አሁን አሳሳቢ የሆነብን ያለው እሱ ነው አይደለ? ምንድነው የምትሰራው? እኔ ሂሳብ ሰራተኛ ነኝ። አካውንታንት። ሂሳብ ሰራተኛ ነኝ። በጣም ጥሩ። ብዙ አካውንታንቶች አለ ሀገራችን ውስጥ። ቀድምም የወሰድኳቸው ደንበኞች የነበሩና አንዱ አካውንታንት ነበረች። እንዴት ነው ከስራህ ጋር? በሽታው ተጽዕኖ ያሳደረብን ነገር የለም? በጣም አይ በጣም ከሚባለው በላይ አሳሳቢ ነው እንጂ ማለት የኛ ስራ ኖርማሊ ከቢሮ ራስሽን ገደበሽ ብቻ የምትሰሪው ስራ አይደለም። የሰራሻቸውን ሂሳቦች የተለያየ መንግስት መስሪያ ቤቶች፣ የመንግስት ተቋማት ጋር ይሄድን የምናሳውቅበት ሪፖርት የምናደርግበትም አጋጣሚ አለ። በዛን ሰዓት ደግሞ በርከት ያለ ሰዎች ይገኛሉ ቢሮ ላይ፣ የተለያየ ውልና ማስረጃ ላይ ያለው የሰው ፍሰት በጣም ከፍተኛ ነው። ያ ደግሞ በጣም ከሚባለው በላይ የሚያሳስበን ነገር ነው። ያው የተቻለውን ነገር ርቀታችንን መጠበቁም ሳኒታይዘሩንም ያው ዛሬ ነው የረሳሁት አጋጣሚ አይደለ። ማክሱንም ትጠነቅቂያለሽ፣ ግን ደግሞ ተጠንቅቀሽ የምታልፊው በሽታ አይደለም ይሄ በሽታ። ማለት እኛ የቻልነውን ነገር እናደርጋለን እንጂ በጣም ከባድ ነገር ነው። በተለይ ቢሮዎች ላይ ያሉት እንቅስቃሴዎች በጣም የምትቀባቢያቸው ነገሮች አሉ። ወረቀት ሰነድ ስትሰጣጭ እስክሪብቶ መቀየር አለ። ያ ነገር በጣም አስጊ ነው፣ ከባድ ያደርገዋል። በእውነት ነው። በሽታው ደግሞ የሚተላለፍበት መንገድ ነው እኮ በጣም አስጨናቂ የሆነው። ነው እሱ ነው ማለት አናውቀውም ከምን ማለት አንዱ ከአንዱ ጋር አንዱ ላይ የሚያሳየው ባህሪ እና ቀጣይ ሌላ ሰው የሚያሳየው ባህሪ የተለያየ ነው። የምታደርገው ያንዳንዱ እንቅስቃሴ ካልተጠነቀቅ፣ አንድ ነገር ካሳለፍክ በቃ ከባድ ነው የሚሆነው እና በጣም አሳሳቢ ነው። የሆነ በደም ንክኪ ወይም የሚተላለፍ ነገርም አይደለም። እኔ እንጃ ብቻ ከምንም ነገር በላይ የሆነውም እሱ ነው። እውነትህን ነው። እራስሽንም ኮንትሮል አድርገሽ ቤትሽ ቁጭም እንዳትይ፣ ያው ግድ መንቀሳቀስም አለ መስራት አለብን። ያ ነገር ነው እንጂ አለመውጣት ነው የሚመረጠው። አለመውጣት ያው የሚያናድደው ነገር ስንቶቻችንን ቤት ተቀምጠን ራሳችንን መጠበቅ የምንችለው ነው? ገባ? በስራችን ቤተሰብ ሊኖረን ይችላል፣ ግዴታ መስራት አለብን። ስትወጣ ደግሞ የምታደርጋቸው እንቅስቃሴዎች ደግሞ አብሶ ከእኛ ባህል ጋር በጣም ከባድ ነው። በምንም አማት የእኛ ልክ ነሽ፣ የእኛ ባህልና እንትኑ ምንም የማይነጻጸር ነገር ነው። ከባዱና አሳሳቢ ነገሩ ደግሞ በእኛ ስራ ውጭ ላይ በእኛ የምናደርገው ነገር ብቻ ሳይሆን እኔ አሁን ቤተሰብ አለኝ። ቤተሰብ ኦልሬዲ ቁጭ ብሏል በር ዘግቶ፣ እኔ ነኝ ወጥቼ ሰርቼ የምገባው። ብጠነቀቅም አይታወቅም የሚመጣው ነገር። ስገባ ከስራ በኋላ ቤተሰብ ጋር ይዞ መግባት በሽታው ነው። ያ ነገር በጣም ያሳስባል። በጣም እንግዲህ ያው ከጊዜ ወደ ጊዜ ደግሞ አሁን ቫይረሱ በሀገራችን ታየ ከተባለበት ጊዜ ወዲህ እንኳን ቀስ እያለ አሁን የምናውቀው ሰው ደረጃ ድረስ ተያዘ የሚባል ሰው በሚዲያ ምናምን ብቻ ሳይሆን አካል የተያዘ ማለት የጀመርንበት ጊዜ ስለሆነ በጣም አስፈሪ ጊዜ ላይ ነን። ለነው በጣም እንዳልከው እንግዲህ ከእግዚአብሔር በታች የተቻለንን መሞከር ነው። ለምን መሰለ ትምህርት ይቁም ተብሎ ወይም ግማሾቹ እንግዲህ ስራ ቢተውም ቤት ቢቀመጡም ችግር የሌለባቸው ሰዎች ተቀምጠው፣ ግን ከቤት ውስጥ አንድ ሰው ወይም ሁለት ሰው ከወጣ ያው ነው ዞሮ ዞሮ ይሻላል እንጂ ከሞላ ጎደል ይሻላል በሚለው ነው እንጂ ያው ነው። ግን ምን ማድረግ ነው ያ ሰው ግዴታ መጠንቀቅ አለበት፣ ለራሱም ለቤተሰቦቹም ለወገኖቹም ሲልና እውነት ነው። በቃ እንዲህ በሽታው በጣም አስፈሪ ነው ይመስለኛል። እንግዲህ በዚህ በሽታ ምክንያት ብዙዎቻችን መረዳዳት፣ መተሳሰብ፣ መዋደድ የሚሉትን ነገሮች ተምረናል ብዬ አስባለሁ። እንደውም ጥሩ ነገርም ያው ይህን ነገር ጥሩ ነገር አስተምሮናል ብዬ አስባለሁ። ንጽህና መጠበቁም በጣም አሁን በርካታ አብዛኞቻችን ያለመድነውን ነገር ነው። ቫይረሱ ያው መቼም ከእግዚአብሔር ጋር መጥፋቱ አይቀርም ከሀገራችን፣ ጠፍቶም ግን በዚሁ ነው መቀጠል ያለብን። ትክክል ነው። የንጽህና የእጅ መታጠቡ፣ ሳኒታይዘር መያዙ ለዚህ ብቻ ሳይሆን ለሌላ ተጓዳኝ ነገሮችም ይጠቅመናል። ባክቴሪያን እስከሚከላከልልን ድረስ ትክክል ነው። ደግሞ በተለምዶ እኛ ሀገር በክረምት ጊዜ ውስጥ የተለያዩ ወረርሽኞች ይጠበቃሉ ና ግን አሁን ይሄ ልምድ ካረፈብን ከተለያዩ በሽታዎችንም ራሳችን መጠበቅ እንችላለን። በተለይ ደግሞ የምንረዳዳው የምንተሳሰበው ለወገናችን የምንደርሰው ባህላችን ልክ አሁን በደንብ እየዳበረ እንዳለም ወደፊትያየነውአሁን በዚሁም የሚቀጥል ይመስለኛል። እኔ እንደ ግሌ እኔም አሁን በምችለው ከምሰራው ደግሞ
ከኔ በታች የሆነ ኢኮኖሚ ያለን ሰው ደግሞ ማገዝ ባለብኝ መንገድ ግዴታ ማገዝ ነው። እንደዛ ተጋግዘን ካልሆነ ማለፍ አንችልም፣ ከባድ ነው። በጣም ቤትም ዘግተን ቁጭ ካልን ከባድ ነው። ተከከለ ምንም ስራ ካልተሰራ ያው ታቂያልሽ ያገራችንን ሁሉ መሰራት አለበት። ራሳችንን በደንብ መጠበቅ አለብን። እነዚህ ነገሮች እንግዲህ ስናረክ ከጸሎት ጋርም ቢሆን አው ሁሉ ማህበረሰብ በየሃይማኖቱ በየእምነት ተቋሙ ባሉበት በየሃይማኖቱ በቤቱም ቢሆን ሁሉ በየሃይማኖቱ መልጃ ጸሎት ቢያቀርብ ያው ከባድ ነገር ነው የመጣብን። ይህ ብቻ አይደለም ደግሞ እሱን ተከትሎም ብዙ ጭካኔ ያለባቸው ስራዎች እያየን ነው። እና እችን ሰበብ አድርጎ ልክ ነሽ፣ እሱን ስራ እየተሰራ ነው በጣም። እና አሁን ወደ እግዚአብሔር የምንዞርበት ሰዓት ነው ሁላችንም እላለሁ። ትክክል፣ ወደ አምላካችን ወደ ፈጣሪያችን። እሺ፣ አሁን መሳፍንት ወደ ጥያቄዎች ይገባለሁኝ። የመጀመሪያ ጥያቄ የሚሆነው ግዝፈት ብለን ኪሎ ካልን ጊዜ ብለን ምን እንላለን? ግዝፈት ብለን ለግዝፈት ኪሎ ካልን ለሰዓት ምን እንላለን? ግዝፈት ብለን ኪሎ ካልን ጊዜ ብለን ገምት ገምት ጊዜ ብለን ሰዓት። በትክክል አልተመለሰም። መልሱ ሰከንድ ነው። እሺ፣ ወደ ሁለተኛ ጥያቄ ይሄዳለሁ። ሁለተኛው ጥያቄያችን የሚሆነው በዓለም ላይ ከውሃ ቀጥሎ የሚጠጣው ፈሳሽ ነገር ምንድን ነው? ከውሃ ቀጥሎ የሚጠጣው ማለት ጥያቄዎች ውስጥ እንዲያበድ ይላል። ጀነራል ኖሌጅ ናቸው፣ ያው ጠቅላላ እውቀት ናቸው። ውሃ ቀጥሎ አልኮል። አልኮል በትክክል አልተመለስኩም። በጣም ትጠጣለህ ነው ግምታዊ ካለው ነገር አንጻር ነው። በጣም ጥሩ፣ ግን በትክክል አልተመለሰም። መልሱ ሻይ ነው። ወደ ሶስተኛ ጥያቄ ሄዳለሁ። ጥያቄዎቹ ያው ጠቅላላ እውቀት ስለሆኑ አዝናኝም ናቸው፣ ፈታኝም ናቸው። እሺ፣ ሶስተኛ ጥያቄ የሚሆነው አሁንም ዓለማችን አልቀረችም። በዓለማችን ላይ በከፍተኛ የስኳር ፍጆታ የምትታወቀው ሀገር ማን ናት? በዓለማችን ላይ ከፍተኛ የስኳር ፍጆታ አሜሪካ። በትክክል አልተመለሰም። መልሱ ህንድ ነው። ብዙ ጊዜ እንደውም ልብ ካልክ ፊልሞች ላይ ራሱ ብዙ ጣፋጮች ይሰራሉ፣ የስኳር ፍጆታቸው ከፍተኛ ነው። መሳፍንትዬ ከጠየቁ ሶስት ጥያቄዎች ሶስት አልመለስልኝ፣ ግን የመጨረሻ አንድ ጥያቄ ልጠይቅ እንደው ትመልሰዋል በሚል ተስፋ። ምክንያቱም ብዙ ጊዜ ወንዶች ከኳስ ጋር ከሴቶች መቼስ ከኛ ትሻላላችሁ ያላችሁ ተያያዥነት ና ይችን ጥያቄ ልጠይቅ እስቲ። ወደ መጨረሻ ጥያቄያችን ነው የምንሄደው። እንግዲህ ቦነስ በላት አራተኛ ጥያቄያችን። አራተኛ ጥያቄያችን የሚሆነው የኢትዮጵያ የእግር ኳስ ብሔራዊ ቡድንን ከረጅም ጊዜ በኋላ ማለት ነው ወደ አፍሪካ ዋንጫ እንድትሳተፍ ያደረጋት አሰልጣኝ ማን ይባላል? አሰልጣኝ ሰውነት ቢሻው። በትክክል ተመልሷል። ይህን እንደምትመልሰው እንኳን እርግጠኛ ነበርኩ። የመጨረሻውን አገኘሃት ነው። መሳፍንት እንግዲህ የነበረን ቆይታ ይህንን ይመስል ነበር። አስተያየት አለህ ወይ? ስለነበረን ቆይታ ስላነዳዴ ስላነዳድሽም ደስ ይላል። ማለት ሴፍ ነው፣ ምንም የሚያሰጋ ነገር የለውም። ደስ ይላል። አመሰግናለሁ። እኔም አመሰግናለሁ። የነበረንም ቆይታ ያው ያላወኳቸውንም ነገሮች እንዳውቅ አድርገሽ አይደለ? አጋጣሚ ያው በጣም ደስ ይላል። ጥሩነት እኮ የጀነራል ኖሌጅ እሱ ነው፣ የማታውቀውን ነገር ያሳውቅካል። ሽልማት አለ። ከጠየኳቸው ሶስቱ ጥያቄዎች ውስጥ ሶስቱንም አልመለስክልኝም፣ ግን ቦነስ ያልኳትን አራተኛውን ጥያቄ መልሰሃል እና ለእሷ 20 ኪሎ ሜትር በነጻ በዘረድ እንድትጠቀም ሸልመንሃል። በጣም አመሰግናለሁ መኳንንትዬ፣ ለመቀረጻ ፈቃደኛ ስለነበርክ። መሳፍንት ነው አይደል? በጣም አመሰግናለሁ መሳፍንትዬ፣ ለቀረጻ ፈቃደኛ ስለነበርክ። የነበረኝ ቆይታ ከአንተ ጋር ጥሩ ነበር። ደስ ብሎኛል። አመሰግናለሁ ሰብሪ። የዘሬ ደንበኛ ትሆናለህ ብዬ አስባለሁ ከዚህ በኋላ። ቋሚ ደንበኛ ቋሚ ደንበኛ። በጣም ጥሩ። ራስን ጠብቅ። መልካም ቀን ይሁን። አሜን። መልካም። ደርሰናል መሰለኝ አይደል? እዚህ ጋር ለቁ። አዎ ደርሰናል። እሺ ተመልካቾቼ፣ እንግዲህ የቲክቶክ ቪዲዮዎች የምትልኩልን ሰዎች
የቲክቶክ ቪዲዮ የ100 ሺህ ብር ሽልማት መቸልሙ ይሆናል ግን የሽልማቱን ሂደት አስረዱን በማለት በኢንስታግራም ፔጅ ላይ ቴክስት ታደርጉ ነበር ይሄ ብቻ አይደለም በዛይርድ በ6303 ኢንስታግራም አካውንትም ስጠይቁን ነበርና የቲክቶክ ቪዲዮ የ100 ሺህ ብር አሸናፊ የሚሆነውን ሰው ይፋ እናደርጋው የሲዝኑ ማጠናቀቂያ ላይ ይሆናል ስለዚህ ሁላችሁም እንደተለመደው በየሳምንቱ ምርጥ ምትሉትን ቲክቶክ ቪዲዮዎች መላካችሁን አጣቁሙ እኛም ደግሞ ከዛ ውስጥ የመረጥናቸውን 5 ቲክቶክ ቪዲዮዎች በየሳምንቱ እናሳያችሁ ይሆናል እስከ ፕሮግራሙ መጨረሻ አብሬያችሁ የነበርኩት ሰብሪና ጸጋዬ ነኝ ዛሬ እንግዲህ ወቅታዊ ሐሳቦችን አንስተናል እንዲሁም ከዘይራይድ ትራንስፖርት ደንበኞች ጋር ጥሩ ጊዜ ነበረን እስከ ሳምንት እስከምንገናኝ ጊዜ ድረስ ግን ጥንቃቄ ለቤተሰቦቻችሁ ለራሳችሁ ለወገኖቻችሁ ያረጋችሁ ሁላችንም ኮቪድ-19ን ለማሸነፍ እንሞክር እስከ ሳምንት ናፍቁኛላችሁ አብሬያችሁ የቆየሁት ሰብሪና ጸጋዬ ነኝ ወዳችኋለሁ ቻው